ሰላም ክብራን ተመልካቾቻችን፣ ኮሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርብ ያለው ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድነኛ አብራችሁን ቆዩ። በምስራቅ ወለጋ ዞን ጊዳ አያና ወረዳ የአንገርጉቴ ከተማ ነዋሪዎች ወሰን ተሻጋሪ የአማራ ክልል ጽንፈኛ ኃይሎች እንቅስቃሴ ከፍተኛ የጸጥታ ስጋት እንደፈጠረባቸው ገለጹ። በአካባቢው የጽንፈኛ ቡድን ታጣቂዎቹ ሰዎችን አግተው ገንዘብ ከቤተሰብ በመጠየቅ ግድያና ዘረፋ በተደጋጋሚ እየፈጸሙ ነው ብሏል። ከትናንት በስቲያ ማምሻውን ጽንፈኛ ታጣቂዎቹ አንድ ወጣት በማገት ለመልቀቅ በሚል 400,000 ከቤተሰብ ከተቀበሉ በኋላ ተጨማሪ ገንዘብ እየጠየቁ መሆናቸውንና ነዋሪዎች ተናግሯል። የታገተው ወጣት በቡድን ታጣቂዎቹ በደረሰበት ድብደባ ክፉኛ መጎዳቱን ገልጸው ቤተሰቡ ተጨማሪ ገንዘብ ለመላክ ባለመቻሉ ሊገደል እንደሚችል ያላቸውን ስጋት ገልጿል። ጽንፈኛ ታጣቂዎቹ የአካባቢውን ሕዝብ ደህንነት አደጋ ላይ መጣላቸውን የገለጹት ነዋሪዎች መንግስት ጠንከር ያለ እርምጃ በጽንፈኛ ታጣቂዎቹ ላይ እንዲወስድ ጠይቀዋል። በሌላ ዜና በትግራይ ጊዜያዊ አስተዳደር ፕሬዝዳንትና በህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ የሚመራው የህወሓት ቡድን በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል በማለት ከሰሰ። በእነ አቶ ጌታቸው ረዳ የሚመራው የህወሓት ቡድን ትናንት ምሽት ባወጣው መግለጫ የነ ደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው የተላለፈውን ውሳኔ አጣጥሏል። የነ ደብረጽዮን ገብረ ሚካኤል ቡድን ሰሞኑን ባወጣው መግለጫ የነ አቶ ጌታቸው ረዳ ቡድን ከህወሓት ፖለቲካዊ እንቅስቃሴ ማገዱን ገልጾ ነበር። ተጨማሪ ዘገባ አለን። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከቀናት በፊት በሰጠው መግለጫ በህወሓት ምክትል ሊቀመንበርና የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሚመራው ቡድን ከፓርቲው ፖለቲካዊ ስራዎች ማገዱን አስታውቋል። ይህንን ተከትሎ የታገዱት አመራሮች በህወሓት ውክልና በትግራይ ጊዜያዊ አስተዳደር ውስጥ ያላቸውን ኃላፊነት ላይ ማስተካከያ እንዲያደርግ እንደሚፈልግ ገልጿል። በአቶ ጌታቸው ረዳ የሚመራው ቡድን በበኩሉ ትናንት ምሽት ባወጣው መግለጫ በነ ደብረጽዮን ገብረ ሚካኤል ለሚመራው ቡድን ምላሽ ሰጥቷል። በመግለጫውም እነ ደብረጽዮን ገብረ ሚካኤል የሚመሩት ቡድን በጊዜያዊ አስተዳደሩ ላይ መፈንቅለ ስልጣን ለማድረግ አቅዷል በማለት የእነ ደብረጽዮን ቡድን ሌሎችን ከፓርቲው የማሰናበት ህጋዊ ስልጣንም ሆነ ሞራል የለውም በማለት የቡድኑ አባላት ከፓርቲው ስለመባረራቸው በእነ ደብረጽዮን የተላለፈውን ውሳኔ አጣጥሏል። እንዲሁም በነ ደብረጽዮን የሚመራው የህወሓት ቡድን በትግራይ የተፈጸመውን ጭፍጨፋ እንዳልተፈጸመ ጭምር በመካድ በትግራይ ህዝብ ላይ ተደጋጋሚ ክህደቶች እየፈጸመ ይገኛል በማለት ቡድኑን ወቅሷል። እንደ ሀገር ለቀጣዩ ውጤት ሀሳብ ሳይኖረን ጉባኤ አንጠራም የሚል አቋም ይዘን ነበር ያለው በነ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ መግለጫ፣ ነገር ግን በነ ደብረጽዮን የሚመራው ቡድን የማዕከላዊ ኮሚቴውን የቁጥጥር ኮሚሽንና የካድሬዎችን ውሳኔ ወደ ጎን በመተው ህገ ወጥ ጉባኤ ማካሄዱን ገልጿል። ቡድኑ የህገ መንግስቱንና የህወሓትን አሰራር መመሪያዎች በመጣስ አሁንም በስህተት ላይ ሌላ ስህተት እየጨመረና የትግራይን ህዝብ ወደ አላስፈላጊ ትርምስ ውስጥ ለማስገባት በማሰብ ላይ ይገኛል በማለት ተችቷል። ይህ ቡድን ለስልጣኑ ሲል በህዝባችን ላይ ተደጋጋሚ ክህደት እየፈጸመ ነው ይላል የአቶ ጌታቸው ቡድን የህወሓት ማዕከላዊ ኮሚቴ መግለጫ። በመቀጠልም ይህ ጠባብ ቡድን ከቡድን ጥቅምና ከስልጣን ውጪ ለህዝብ ደንታ የሌለው አደገኛ ቡድን መሆኑን ሁሉም ሊያውቅ ይገባል በማለት እኛ የህወሓት ማዕከላዊ ኮሚቴ አባላት ለስልጣኑ ሲል ትግራይንና የትግራይን ህዝብ ጉዳት እያለዘበና እያዛባ የቡድኑ መሪ የሰጠውን ማብራሪያ አጥብቀን እንቃወማለን ይላል። ስለዚህ ፓርቲያችን የቀድሞ ህጋዊ ሰውነቱን ለማስመለስና የፕሪቶሪያ ሰላም ስምምነትን በአግባቡ ተግባራዊ ለማድረግ እየታገለ ነው ያለው የህወሓት ማዕከላዊ ኮሚቴ አባላት መግለጫ፣ የጥፋት ቡድን ያለውን የነ ደብረ ጽዮን ቡድን እንቅስቃሴውን እንዲያቆም ሲል አሳስቧል። ታቸው ረዳ የህወሓት ቡድን የህወሓትን ህጋዊ ሰውነት ለማስመለስ አደርገዋለሁ ባለው ፖለቲካዊ ድርድር የፓርቲው አባላትና ደጋፊዎች ከጎኑ እንዲቆሙም ጥሪ አድርጓል። የፍንፍኔ ዩኒቨርሲቲ በ12ኛ ክፍል መልቀቂያ ፈተና ከ500 በላይ ላመጡ 200 ተማሪዎች በውድድር ነጻ ትምህርት እድል ወይም ስኮላርሺፕ እንደሚሰጥ አስታወቀ። የትምህርት እድሉን ላገኙ ተማሪዎች የመኝታና የካፌ አገልግሎት እንደሚያሟላቸው ዩኒቨርሲቲው በማህበራዊ ትስስር ገጹ ላይ አስታውቋል።
ዩኒቨርሲቲው በኢትዮጵያ የመጀመሪያው ራስ ገዝ ዩኒቨርሲቲ መሆኑን ተከትሎ በራሱ የቀበላ ስርዓት ተቀብሎ ለማስተማር ምዝገባ እያከናወነ እንደሚገኝ ገልጿል። በቅርቡም ያዘጋጀውን የተማሪዎች የመግቢያ ፈተና እንደሚሰጥና ብቃትን፣ ብዝሃነትንና ፍትሃዊነትን ማዕከል አድርጎ እንደሚቀበልም ጠቁሟል። በመጨረሻ ዜና ዓለም አቀፉ ቀይ መስቀል ኮሚቴ በኢትዮጵያ የተካሄዱ በሚገኙ ግጭቶች የሰብአዊ ድጋፍ ለማቅረብ እክል እንደፈጠረበት አስታወቀ። የዓለም አቀፉ ቀይ መስቀል ኮሚቴ የምስራቅ አፍሪካ ሪጅን ቃል አቀባይ አሊዮና ሺዮንኮ ከዶች ቬሌ ጋር ባደረጉት ቃለ ምልልስ ኢትዮጵያ ዓለም አቀፉ ቀይ መስቀል ኮሚቴ ከብርቱ ፈተና ጋር ከሚሰራባቸው አካባቢዎች አንዷ ናት ብሏል። በተለይም በግጭት ላይ ባሉ እንደ ኦሮሚያና አማራ ባሉ ክልሎች ውስጥ ሰላማዊ ዜጎች ለከፍተኛ ፈተና መዳረጋቸውን የገለጹት ቃል አቀባይዋ አክለውም በእነዚህ አካባቢዎች የሰብአዊ ድጋፍ ተደራሽ ለማድረግ ፈታኝ መሆኑን ገልጿል። ድርጅቱ በአማራ፣ በኦሮሚያና ትግራይ መጠለያን ጨምሮ በንጹህ መጠጥ ውሃ አቅርቦት ላይ አትኩሮ እየሰራ እንደሚገኝ ቃል አቀባይዋ ጠቁመዋል። እንግዲህ ለዛሬ ያናቸው መረጃዎቻችን እነኚህ ነበሩ። ቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።